ሰላም ጤና ይስጥልኝ እንደምንላችኋል ውድ ተመልካቾቻችን ካፓይ ቴሌቪዥን የለታሙስ ሚያዝያ 10 2016 ዓ.ም ተመረጥ ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኮሌራ ወረርሽኝ በኢትዮጵያ በ8 ክልሎች የሚገኙ ከ41000 በላይ ዜጎችን ማጥቃቱን የዓለም ጤና ድርጅት መግለጹን የፍትህ ሚኒስቴር በትናንትናው ዕለት በሚኒስትሮች ምክር ቤት የጸደቀውን የሽግግር ፍትህ ፖሊሲ ዝርዝር ጉዳይ በቀጣይ ቀናት ለህዝብ ይፋ እንደሚያደርግ ማስታወቁን በመዲናዋ ተቋርጦ የነበረው የመታወቂያ መስጠትና አድሳት አገልግሎት በቀጣዩ ሳምንት ዳግም ይጀምራል መባሉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል። ዜናዎችን የመራው ሃና ፍሳ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ የኮሌራ ወረርሽኝ በኢትዮጵያ በ8 ክልሎች የሚገኙ ከ41000 በላይ ዜጎች ማጥቃቱን የዓለም ጤና ድርጅት ገለጸ። ረሃብና በሽታ የብዙ ኢትዮጵያውያን ህይወት አደጋ ላይ መጣሉን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የገለጹ ሲሆን የኮሌራ ወረርሽኝ በሀገሪቷ በ8 ክልሎች የሚገኙ ከ41000 በላይ ዜጎችን ማጥቃቱን ጨምረው ገልጸዋል። የትግራይ፣ አማራ፣ አፋር፣ ኦሮሚያና ሌሎች ክልሎች በኢትዮጵያ ባሉ ወቅታዊ ሁኔታዎች ምክንያት ከባድ ቀውስን እያስተናገዱ ናቸው ብለዋል። በእነዚህ ክልሎችም የጤና አገልግሎት መስጫ ማዕከላትና መሰረተ ልማቶች ሙሉ ለሙሉ አሊያም በከፊል መውደማቸውን ድርጅቱ ገልጿል። በኢትዮጵያ 20ኛ ወሩን ያስቆጠረው የኮሌራ ወረርሽኝ 41000 ዜጎችን ያጠቃና በ8 ወረዳዎች የተከሰተ መሆኑን ድርጅቱ አስታውቋል። የአሁኑ የኮሌራ ወረርሽኝ በኢትዮጵያ ታሪክ ከፍተኛ መሆኑን ዶክተር ቴዎድሮስ ተናግረዋል። በሌላ በኩል ደግሞ በወባ ወረርሽኝ 1.1 ሚሊዮን ዜጎች መያዛቸውን አንስተው ባለፈው ዓመት ከተመዘገበው 4 ሚሊዮን ቁጥር አሁን ላይ መቀነሱን አስታውቀዋል። በዚህኛው ዓመት ብቻ ከ100 በላይ የሚሆኑ አካባቢዎች ከ15000 በላይ ሰዎች በኩፍኝ ወረርሽኝ መያዛቸውንም አንስተዋል። እነዚህ ችግሮች እየተከሰቱ ያሉት ሚሊዮኖች መሰረታዊ የሆነ የሕክምና አገልግሎት በሚፈልጉባቸው ቦታዎች መሆኑንም ገልጸዋል። የፍትህ ሚኒስቴር በትናንትናው ዕለት በሚኒስትሮች ምክር ቤት የጸደቀውን የሽግግር ፍትህ ፖሊሲ ዝርዝር ጉዳይ በቀጣይ ቀናት ለሕዝብ ይፋ እንደሚያደርግ አስታወቀ። የሚኒስትሮች ምክር ቤት ትናንት በሙሉ ድምጽ ያጸደቀውን የሽግግር ፍትህ ፖሊሲ ዝርዝርና ወደፊት መከናወን ያለባቸውን ተግባራት በተመለከተ የፍትህ ሚኒስቴር በቀጣይ ቀናት ውስጥ ለህዝብ ይፋ እንደሚያደርግ አስታውቋል። የሚኒስትሮች ምክር ቤት በትናንትናው ዕለት ባካሄደው 30ኛ መደበኛ ስብሰባ በሀገሪቱ በተለያዩ ዘመናት የተከሰቱና የቀጠሉ ተደራራቢና ሰፊ የተጎጂና የአጥፊ ወሰን ያላቸው የሰብአዊ መብት ጥሰቶች፣ የእርስ በርስ ግጭቶች፣ ያልጠሩ ትርክቶችና በደሎችን ለመፍታት የተለያዩ ሙከራዎች ተደርጓል ብሏል። ሆኖም እነዚህ አሰራሮች በእውነት በእርቅ በምህረትና በፍትህ ላይ የተዋቀረ እንዲሁም ደግሞ በግልጽ ፖሊሲ የሚመራ ሁለንተናዊ የሽግግር ፍትህ ስልትን አካታች ሰብአዊ መብት ተኮር በሆነና በተሰናሰለ መንገድ ባለመተግበራቸው የሚፈለገውን ዘላቂ መፍትሄ ማምጣት አልቻሉም ሲል ገልጿል። በመሆኑም የሽግግር ፍትህ ሂደቱን በተደራጀ በተቀናጀና ውጤታማ በሆነ መልኩ በሀገር አቀፍ ደረጃ ለመምራትና ለመተግበር እንዲችል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት መቅረቡን አስረድቷል። ምክር ቤቱም በረቂቅ ፖሊሲ ላይ ከተወያየ በኋላ ግብዓቶችን በማከል ከጸደቀበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምጽ ወስኗል። የሚኒስትሮቹ ምክር ቤት ውሳኔን በተመለከተ መግለጫ ወጣው የፍትህ ሚኒስቴር ጉባኤው በረቂቅ ፖሊሲ ላይ መሻሻል ያለባቸው አንዳንድ ጉዳዮችን በማካተት መጽደቁን ገልጾ የጸደቀው የሽግግር የፍትህ ፖሊሲ ይዘት እንዲሁም ደግሞ ቀጣይ እርምጃዎችን በተመለከተም በቀጣይ ቀናት ለህዝብ ይፋ እንደሚያደርግ አስታውቋል። በመዲናዋ ተቋርጦ የነበረው የመታወቂያ መስጠትና አድሳት አገልግሎት በቀጣዩ ሳምንት ዳግም ይጀምራል ተባለ። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ይሰጣቸው የነበሩ መደበኛ አገልግሎቶች ከመረጃ ማከማቻ ቋቱ ጋር በተገናኙ የቴሌኮም ኬብሎች ላይ ጉዳት በመድረሱ አገልግሎት ማቋረጡ ይታወሳል። በዚህም በአዲስ አበባ ከተማ ከአንድ ሳምንት በላይ ተቋርጦ የቆየውን የመታወቂያ መስጠትና አድሳት አገልግሎት በሚቀጥለው ሳምንት ለመጀመር የጥገና ስራ እያከናወነ መሆኑን ኤጀንሲው ገልጿል። በአዲስ ከተማ አስተዳደር የሚገኘው የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት፣ የማስረጃ የማረጋገጥ ስራን እንዲሁም ደግሞ የጋብቻና የፍች ምዝገባን የሚከውን ተቋም ነው። ኤጀንሲው በመዲናዋ የሚገኙ 106 ወረዳዎችን በዲጂታል ስርዓት በማስተሳሰር ይሰጣቸው የነበሩ አገልግሎቶች ካለፈው አንድ ሳምንት ወዲህ በመቋረጣቸው በተገልጋዮች ላይ መጉላላትን አስከትሏል። በኤጀንሲው የዲጂታል ስርዓት ላይ
ችግር ያጋጠመው መስሪያ ቤቱ ከሚጠቀምባቸው የመረጃ ቋቶች መካከል አንደኛውን በሚያገናኙ የቴሌኮም መስመሮች ላይ ጉዳት ከደረሰ በኋላ መሆኑን በኤጀንሲው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክተር አቶ አምሮ ካሳ ነገሩኝ ብሎ ኢትዮጵያ ኢንሳይደር ዘግቧል። በተለምዶ ማዘጋጃ ቤት ተብሎ በሚጠራው የአዲስ አበባ ከተማ ከንቲባ ጽህፈት ቤት ህንፃ ውስጥ ከሚገኘው የመረጃ ቋት ጋር የተያያዘው የቴሌኮም መስመር ጉዳት የደረሰበት በአካባቢው የኮሪደር ልማት በሚከናወንበት ወቅት መሆኑንም አብራርተዋል። የማዕከላዊ ኢትዮጵያ ክልል መንግስት ለ658 የህግ ታራሚዎች ይቅርታ አደረገ። የማዕከላዊ ኢትዮጵያ ክልል መንግስት ለ658 የህግ ታራሚዎች ይቅርታ ማድረጉን የክልሉ ርዕሰ መስተዳድር አስታውቋል። የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው እንደገለጹት 1445ኛውን የኢድ አልፈጥር በዓልና ዘንድሮ የሚከበረውን የፋሲካ በዓል ምክንያት በማድረግ ለ658 የህግ ታራሚዎች ይቅርታ ተደርጓል። እንደ ርዕሰ መስተዳድሩ ገለጻ በሙሉ ይቅርታ 637 ወንድ፣ 11 ሴት፣ በልዩ ሁኔታ 3 ወንድ፣ 3 ሴት፣ በጠቅላላው 654 ታራሚዎች ሲሆኑ ለአራት ወንዶች ታራሚዎች ደግሞ የስርዓት ቅናሽ ተደርጎላቸዋል። በክልሉ ማረሚያ ቤቶች አስተዳደር ኮሚሽን ስር ባሉ 7 ማረሚያ ተቋማት ከሚገኙ የህግ ታራሚዎች መካከል በ2016 በጀት ዓመት ሁለተኛው ዙር 658 የህግ ታራሚዎች ይቅርታ መደረጉን ርዕሰ መስተዳድሩ መግለጻቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። ኳታር በእስራኤልና ሐማስ መካከል በሚደረገው ድርድር የአሸማጋይነት ሚናዬን እያጤንኩ ነው አለች። ኳታር በእስራኤልና በሐማስ መካከል የሚደረገውን የተኩስ አቁም ድርድር የአሸማጋይነት ሚናዋን እንደገና እያጤነችው ነው ሲሉ የአገሪቱ ጠቅላይ ሚኒስትር ተናግረዋል። ሐማስ 40 ሴቶችን፣ ህጻናትና አረጋውያን ታጋቾችን የሚለቅበት የስድስት ሳምንት የተኩስ አቁም ስምምነት ሀሳብ በአሸማጋዮች ቢቀርብም ሐማስ በይፋ ውድቅ አድርጎታል። ንግግሮቹ ሊሳኩ የሚችሉበትን እድል በግልጽ ጥያቄ ውስጥ ያስገባቸው ኳታር አሁን ደግሞ የአሸማጋይነት ሚናዋን እንደገና መገምገም ጀምራለች። ነጥብ ለማግኘት በሚፈልጉ ፖለቲከኞች ጥረቷ እየተናጋ መሆኑን ጠቅላይ ሚኒስትሩ ሼክ መሐመድ ገልጸዋል። እንዳለመታደል ሆኖ በዚህ ድርድር ለትንሽ የፖለቲካ ጥቅም ሲባል በደል ሲፈጸም አይተናል ሲሉ በዶሃ በሰጡት ጋዜጣዊ መግለጫ ተናግረዋል። ይህም ማለት ኳታር አጠቃላይ ሚናዋ እንዲገመገም ወስናለች። አሁን ድርድሩ ለመገምገምና ተደራዳሪ ወገኖች በዚህ ሽምግልና ውስጥ እንዴት እንደሚሳተፉ እናጤናለን ሲሉ ጠቅላይ ሚኒስትሩ ተናግረዋል። በሌላ በኩል ከሊባኖስ ግዛት ወደ ሰሜናዊ እስራኤል በተኮሰ ጸረ ታንክ ሚሳይሎች 14 የአገሪቱ ወታደሮች መቁሰላቸውንና 6ቱ የከፋ ጉዳት እንዳጋጠማቸው የእስራኤል ጦር አስታውቋል። በኢራን የሚደገፈው የሊባኖሱ ታጣቂ ቡድን ሄዝቦላህ በቅርቡ ቴል አቪቭ የሄዝቦላ አዛዦችንና ተዋጊዎችን የገደለችበትን ጥቃት ለመበቀል በአረብ አልአራምሽ አካባቢ ወታደራዊ ኢላማዎችን ማጥቃቱን አስታውቋል። እንደ ሐማስ ሁሉ በአሸባሪነት የተፈረጀው ሄዝቦላ የጋዛ ጦርነት ከጀመረበት ጊዜ አንስቶ በየቀኑ በሚባል ደረጃ ከእስራኤል ጦር ጋር ተኩስ ሲለዋወጥ ቆይቷል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት ሰናይ ቀን